ብሩኬን ወይ የሆነ ጥያቄ ልጠይቅ ፈልጌ ነበር። ይቻላል ማለት ግን ካልደበረክ ነው። ኢትስ ኦኬ። ኔክስት ከዳሴ ነው። ሶ ሰው ልደት ቀን ደግሞ ዲስበርድ ልታደርገኝ ይፈልጋል ብሩክ። ለምን ስለምወድ ነው። ከበደሽ ነው? እንዴት ይከብደኛል? ምን ነው የሚባለው? ላም ምኗ አይከብዳትም ነው የሚባለው? ቆለጥ። ኦኬ። ቀንዶ እየበዳሽ ይበዳል ብድሩ ድረስ ለበጣም ሰው እንዳቦሽ እንዳማረኝ እንዳቦሽ እንዳማረኝ አልሰጥም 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 እንቺ ፍቅር እንቺ አስፋ ምን አለባት ሆል የበላው ነው በላው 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 ወይኔ ወይኔ ቃሉ ረደባ ደግሜ እተምች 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 ከበደኝ ውሽብኝ